Well, English right is more precious than peace in Palan. Mabt pala but kota haginora. Salam zumbulo salam ainoro. Na itaragaga hibrata sa pala but ust. Yot tapu dalich. Salazi itaragaga hibrata sa biskami fatar. Wadanun talan. Yemenisulo, yemenisufo, yemenisufno, hulu. ያችን የሰላም ናፍቆት ነው የፍቅር ናፍቆት ነው ያ በተሟላበት ቦታ እንዴት ነው አበባ መሳል ይችላል ግን ተማሪዎችን ደግሞ አሁን ማስተምረው በተለይ በራስ መተማመንና ፍቅር ነው ማስተምረው ከቴክኒክ አቋያ የአፍሪካውያን በተለይ ሰውቃ የሚያበቃበት ወለተ አፒል ነው ማድረግ stop bombing stop killing love and peace ለዚህ ነው ይሄንን መልእክት ለማስተላለፍ ነው የምሰራ ያለሁት መጨረሻ ግቡ ሂማኒዝም ነው አልባት ሂማኒዝም ሲባል በ16ኛው ሴንቸሪ አውሮፓውያኖች ፍልስፍና ነው የሚል አባባል አለ አንዳንድ ጊዜ አውሮፓውያኖች እዛ ባገኙት የሄድኩበት ወቅት አንዳንድ ጊዜ ከሰብአዊነት ተነሳ ወይም ከፍቅር የተነሳ እንደኛም ሰው ናችሁ የሚል አባባል አላቸው። ያን አይነት ሰብአዊነት አይደለም እኔ ሂውማኒቲ የምለው። ሂውማኒቲ ኢን ኤሴንስ እነሱ የሚሉት ሳይሆን ሰብአዊነት ወይም ሂውማኒቲ ስል የምትማረው ነገር ሳይሆን በተፈጥሮ በአካባቢ የምታዳብረው ነገር ነው። እና እንደ አፍሪካ ህዝብ ደግሞ ሰብአዊ ፍጡር ያለ አይመስለኝም። ሰብአዊነት፣ ሩህሩህነት፣ እንግዳ ተቀባይነት፣ ሰውን የሚያምን ከዚያ ህይወትስ መሆንን ኢኖሰንሲ። ስለዚህ ነው በፈረስ የሚገልጻቸው የአፍሪካን ህዝቦች ሲምቦል አዝ ሲምቦል ፈረስን የምጠቀመው ስለዚህ ውስጥ እንደ ፈረስ ሩህሩህ የዋ ቆንጆ ብዙ ብዙ ነገር መናገር ይችላል። ለምን ፈረስን ለጋሪ ቆም መጠቀምበት ጊዜ ወገቡ እንኳን የተላጠ የብረት ኮቴ ያገባሃል ገንዘት ለቅምበታል ያን ያጥቶት ነው ግን አንድ ቀን ያቆስሉ ሲገጠው ዘን متمك مستي انا ليه ሶስተኛ ዓለም ሀገር መፈጠር እንደው ስቃይ ነው ይባላል እንጂ ተማመን
ና ሂማኒስት መሆን መቻል አለብ። ስል ወይ ጥበብ ወይ መሰራት ነው የሚፈልገው። እንዴት ነው ዛሬ አተጋገረ ዳቦ ነገ ይበላም ነው የሚባለው? በዛሬ ካልሰራ ስለ ነገ ማሰብ አንችልም። ነገ ሌላ ለራስ ሌላ አዲስ ቀን ነው እና እስካሁን ድረስ ይሰራል ያለው ግን በቂ ነው አለ። የጥበብ ሰዎች ከጊዜ ጋር ነው ጉዳያቸው። ጊዜ ገፋናል እንጂ አንገፋው። ስለዚህ ጠንክረን መስራት ያለብን ይመስለኛል። ስዕል ለመስራት እንኳን ጊዜ የማይበቃ። ስለዚህ 21ኛው ዘመን መጣ፣ 22ኛው ወይም 20ኛው አለፈ። ያለፈው ትውልድ የሰራውን ሰርቶ አልፏል እና ካለፈው ትውልድ ወይም ከታሪካችን አንጻር ስንመለከት በአሁኑ ሰዓት ያነሰ ስራ እየሰራን ነው የምለው። ምክንያቱም እኛ በሰራነው ስራ ከመኩራት ይልቅ በታሪካችን ላይ እየኮራን ያለነው። እንደው በአጠቃላይ ነው በስራዎች መግለጽ የምፈልገው በዚህ አፍሪካ አንደር ዘ ሰን ያለው አጠቃላይ ረሃብ፣ ጦርነት፣ ስደት፣ ሰቆቃ ሁሉ ለምን የሚያጥያቀው ጊዜ ያጭርብኛል። በጣም የሚያሳዝን ሁኔታዎችን ስመለከት እና ምንድነው በአጠቃላይ የሰው ልጅ ጭንቅላት ጥሩ ነገር መፍጠር ሲችል ለምንድን ነው ክፉ ነገር የሚያስቡ?